ቃሉን ያወጣነው ከሮሜ ምዕራፍ 8 ቁጥር 2 ነው። ዛሬ አምስተኛ እሁዳችን ነው። የሚከተለው ሳምንት ሊጨርሰው ተክላላውን ትምርቱን ለመጨረስ አስባለሁኝ። ምናልባት በሚከተለው እሁድ ሁሉንም አጠቃለል ካልቻልኩ አንድ እሁድ እንጨምራለን። ግን የኔ ፕላን የሚከተለው እሁድ ለመጨረስ ነው። ተነስተን ያንኑ የለመድነውን ጥቅስ ሁላችንም እንሰማለን። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። እግዚአብሔር ሆይ እናመሰግናለን። ዛሬ ጧት በቤትህ እንድንገኝ ስለረዳን አምላካችን ሆይ የሰዓት ያንተ ነው። እኛም ያንተ ነን። ተናገረን እንሰማለን። ቃልህን አስተምረን እግዚአብሔር ሆይ። ዘመኑ እጅግ ክፉ ነውና ብርሃን ሆኖ መብራት ሆኖ ይመራናል። ጌታ ሆይ ለነኛ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ ዛሬም ጌታ ሆይ የሚናገርና የሚሰማን በሚያገናኘው በመንፈስ ቅዱስ በዚህን ሰዓት ሁላችንም እንድትረዳን እጸልያለሁ። ጌታ ሆይ ጀምረን እስከምንጨርስ ድረስ ከኛ ጋር ሁን። ይሄን ጊዜ እንሰጣለን በኢየሱስ ስም አሜን። በክርስቶስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። ብዙ የሰማነው ቃል ነው። ሮሜ ምዕራፍ 7 እና 8 ላይ ሐዋርያው ጳውሎስ ስለ አራት ሕጎች መናገሩን ተነጋግረናል። ከነኚህ ውስጥ አንዱ በውጭ ያለ ሲሆን ሶስቱ ሕጎች እኛውስ ይሰራሉ። ደካማ የሆነውን ጮህት ብቻ የሆነውን ያምሮ ሕግ ጨምሮ ማለት ነው። ነገር ግን ሁለቱን ኃይለኞች ሕጎች ወስደን የኃጢአትና የሞት ሕግ በእኛው ውስጥ አለ፣ የሕይወት መንፈስ ሕግ በእኛው ውስጥ አለ። በዳነ ሰው ሕይወት ውስጥ ማለት ነው። እኛ ስንማር እንደቆየ ነው ሕይወት የሚለውን ቃል የሚገልጽ ሶስት የግሪክ ቃሎች እንዳሉ አይተን እኛው ውስጥ የገባው ሕይወት ግን ዘዌ የሚባለው እንደሆነ ዘዌ ማለት ዘላለማዊ የሆነ ሕይወት፣ የማይጠፋው ሕይወት፣ የእግዚአብሔር ራሱ ሕይወት፣ መጀመሪያ እግዚአብሔር ለአዳም የሰጠው ያ ሕይወት ዘላለማዊ የሚያደርገው ሕይወት እንደሆነ ተነጋግረናል። ሁላችንም ጌታን ከማወቃችን በፊት መጽሐፍ ቅዱስ እንደሚያስተምረን በኃጢአታችንና በበደላችን ሙታን ነበር። በኃጢአታችንና በበደላችን ሙታን በነበርንበት ጊዜ በወደቀው መንፈሳችን ውስጥ መንፈስ ቅዱስ ወደኛ ሲገባ ዳግም ስንወለድ ይሄንን የእግዚአብሔርን ሕይወት ዘዌ ይዞ ስለገባ የወደቀው መንፈሳችን ከእግዚአብሔር ተለይተን እንድንኖር ያደረገው ስለተነሳ ሕይወት እንዳገኘን ተነጋግረናል። ነገር ግን ይሄ ዘዌ ሕይወት ሰው ትራይፓርታይት የሆነ ፍጡር ነው። ነፍስ፣ ስጋ፣ መንፈስ ማለት ነው። በሶስትነቱም ውስጥ መስፋት እንዳለበት ክርስቶስ ሕይወት እንዲሆንላችሁ እንዲበዛላችሁም መጣው እንዳለ ይሄ ሕይወት ሊበዛልን እንደሚያስፈልግ ሕይወት ሲበዛልን ሮሜ 8:2 ላይ እንደተጻፈው ከኃጢአትና ከሞት ሕግ ይልቅ ብልጫ ያለው ይሄ የሕይወት መንፈስ ሕግ በውስጣችን ውስጥ ሊሰራ ሊበዛ ስለሚችል ከኃጢአትና ከሞት ሕግ ነፃ መሆን እንችላለን ብለን ተምረናል። ሮሜ 7ን ከመሰለው አይነት ሕይወት ሽንፈት ከበዛበት ሕይወት ነፃ መሆን እንደምንችል ተነጋግረናል። በዳነሰው ሕይወት ውስጥ ሁለት አይነት ሕጎች አሉ። የኃጢአትና የሞት እንደገና የህይወት መንፈስ እኛ ስፍራ ያሰፋነለት እንዲሰራ እንዲበዛ እንዲያሸንፍ ያደረግነው ሊያሸንፍ እንደሚችል ተነጋግረናል ክርስቲያን ሁለት አይነት ኑሮ ሊኖር ይችላል እዚሁ ሮሜ ምዕራፍ 8 ላይ አይተናል አንደኛው ኑሮ ምንድነው የሥጋ ኑሮ ነው በሥጋ መኖር ይችላል ድኖ በሥጋ መኖር ይቻላል አሮጌው ተፈጥሮ አዳማዊው ተፈጥሮ የኃጢአት ዝንባሌ ያለው ተፈጥሮ እየበለጠ እየገዛ መኖር ይቻላል ያሸነፈ እኛም ተሸናፊ ሆነን ማለት ነው ወይንም ደግሞ የመንፈስ ኑሮ እንዳለ ከዚሁ ከሮሜ 8 ተመልክተናል በመንፈስ መኖር እንደሚቻል መንፈሳዊ መሆን እና ዘዌ በስቶልን ይሄ የህይወት መንፈስ ህግ በኃጢአትና በሞት ህግ ላይ ድል ሰጥቶን ነፃ ሆነን መኖር እንደሚቻል ተመልክተናል ምርጫው የኛ የሰዎች ነው ለመንፈስ ቅዱስ ስፍራ በሰጠነው ጊዜ የህይወት መንፈስ ህግ ብልጫ አግኝቶ ያንን ስጋ ወይም አዳማዊውን ህይወት የኃጢአትና የሞት ህግ ያለበትን ህይወት ያስወግደዋል አላልኩኝም ምክንያቱም የሚወገድበት ቀን ገና ነው ሩቅ ነው ከፊታችን ነው ነገም ሊሆን ይችላል ግን ስለማላውቀው ነው ከፊታችን ነው የሚሞተው ስጋ የማይሞተውን የሚበሰብሰው የማይበሰብሰውን የሚለብስበት ጊዜ ክርስቶስ ዛሬ ቢመጣ እኛ በህይወት ያለነው አንደኛ ተሰሎንቄ ምዕራፍ 4 ላይ እንደተጻፈው እንለወጣለን ያን ጊዜው ይሄ አዳማዊ ተፈጥሮ ከኛ ለመጨረሻ ጊዜ ይወገዳል ያን ጊዜ ይወገዳል የሞቱም ካሉት አንቀድማቸውም ሲነሱ ያን ጊዜ ይወገዳል ነገር ግን የህይወት መንፈስ ህግ የሚያደርገው ብልጫ ስላለው ይኖርዛው እንዳይሰራ አሸናፊ እንዳይሆን ያግደዋል ያስወግደዋል አላልኩኝ ሮሜ 8 መጨረሻ ላይ እንደተማርነው የዛሬ ሳምንት ከዛም በፊት ተከሰነዋል ግን የዛሬ ሳምንት ጠልቀን ጉዳዩን መመልከት ጀምረናል የህይወት መንፈስ ህግ በእኛ ውስጥ እንዲሰራ እንደ ማብሪያ ማጥፊያ እኛ ካበራናቸው ስዊቾን ካረግናቸው ብቻ ሊበሩ የሚችሉ ጉዳዮች እንዳሉ ተነጋግረናል ከዚሁ ከሮሜ 8 ሳንወጣ አንደኛው ስዊቾን ማረግ ያለብን ማብራት ያለብን ነገር በመንፈስ መመላለስ የሚለው ነው ብለናል በመንፈስ መመላለስ አለብን ሁለተኛው ስለ መንፈስ ማሰብ እንግሊዘኛው minding the things of the spirit ይላል ለመለወጥ ከበለግን ስለ ስጋ ሳይሆን ማሰብ የሚገባ እንደው ስለ ስጋ ማሰብ ሞት ነው ይላል ስለ መንፈስ ማሰብ አለብን አእምሮአችን የያዘ ተግባራችን ሁሉ ይይዛል ያኛው እንደሆነ ማብራሪያ ማጥፋው አይተናል ሌላው በመንፈስ የሰውነትን ስራ ሁሉ መግደል putting to death by the spirit the practice of the body የተለማመድን የምንወደውን ነገር ይሄ ላፈር የተሰጠ ስጋ የሚወደውን ነገር በሙሉ መግደል ያ ነው የህይወት መንፈስ ህግ በውስጣችን ውስጥ እንዲሰራ የሚያደርገው ብለናል እንደገናም እንደ እግዚአብሔር ልጆች በመንፈስ መመራት በልጅነት መንፈስ አባ አባ ብሎ መጮህ ስድስተኛ የሰውነታችን ሙሉ ቤዛ ደህንነት አግኝተናል ግን ሰውነታችን ሙሉ በሙሉ ክርስቶስ በመስቀል ላይ ለሰውነታችንም የሚሆን ዋጋ ከፍሏል ዛሬም ይሄ ብስብስ አካላችን በመገረፉ ቁስል ተፈውሷል ድነናል ግን አልተለወጠም الكبرم عند كان يمي كبر بجزي الله يا يمي كبر بجزي اسكيمة أدرس مكاتت رومي مراف سمنت كتر هاي صوصت لا الله ما ترش علي عند سبات تنيانة بجزائر مودد بفكرو مجزاتنا منور بلنال نين نجروج بزرزر لمن ملكت مجمرة يجمرنو بمنفس مملالس يميلون حسابنو جمرنو جن عالشرسنو بمنفس مملالس ويم ارمجا ولك زي مصحف قدسوس بتصحافه بتبوتاولو نورو ህይወታችንን ማለት እንደሆነ ነግራችኋለሁ እንጂ በእግዚአብሔር መንፈስ ቅዱስ ተሞልተናል አብዛኛዎቻችን በአዲስ ቋንቋ መናገርን እንችላለን በዛ ሙላት በአዲስ ቋንቋ እየተናገርን ወዲያና ወዲ መንጎራደድ በመንፈስ መመላለስ ማለት እንዳልሆነ አስተንክኬ ነግራችኋለሁ አንዳንድ ሰዎች በቀላሉ ስለሚስቱ ነው እሱ መልካም ነው አድርጉት ግን በመንፈስ መመላለስ ያ አይደለም ህይወትን በሙሉ የሚነካ ጉዳይ ነው በመንፈስ የመኖር ጉዳይ መንፈስ ቅዱስ በእኛ ውስጥ ፕሬዚዳንት የመሆኑ ጉዳይ ጥሰኛ ሳይሆን እና መንፈስ ቅዱስ በህይወታችንን የመቆጣጠሩ ጉዳይ እንደሆነ ያግ ሊሰራ የሚችለው እንዲያሉ አመቺ ሁኔታዎች ሲኖር እንደሆነ ተነጋግረናል ያም ደሞ መንፈሳዊነት ማለት እንደሆነ አንስተን ነበር የመንፈሳዊነት ሐሳብ ሲነሳ እን ነግራችኋለሁኝ ግን አንድ ቃል ልጨምርበት መጽሐፍ ቅዱስ እግዚአብሔር ሰውን እንዴት እንደሚያይ ሰዎችን ያያል እግዚአብሔር ሁልጊዜ ሰዎችን እንዴት እንደሚያይ ከነመልካቸው ከነቅርጻቸው እንዴት አድርጎ እንደሚያይ የሚያሳይ ስቱዲዮ ነው እዚህ ስቱዲዮ ውስጥ ተገቡ እግዚአብሔር ሰውን እንዴት እንደሚያይ እናያለን እግዚአብሔር የሚያው ዘራችን ምናችን የፈለገው መጽሐፍ ቅዱስ ሰውን የሚከፍለው በሶስት ነው ብያቸዋለሁ እነንም ደሞ ከአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 14 እስከ ምዕራፍ 3 ከቁጥር 1 እስከ 4 ድረስ ባለው ክፍል ውስጥ እንደተጻፈ ነግራችኋለሁ እነኚህም ሶስት ሰዎች አንደኛው በጣም ዝቅ ያለ ደረጃ ማንም ሰው ያንን መሆን ይችላል እኛም ይሄንን ሰው ነበር ክርስቶስን የማያውቅ እንደተወለደ ብቻ ያለ ዝቅተኛ ደረጃ ላይ ያለ ተፈጥሯዊ ሰው ብያቸዋለሁ psychicos የግሪኩ ቴክስት የተጠቀመው ስለሱቼ አንስተናል አይደለም እንደዛው ልክ የዛ ከዛ የወጣ ነው psychicos ይሄ ዝም ብሎ በሴንሱ ብቻ የሚኖር የሚማን ሴንሰስ አውቀናል መቅመስ ማየት ማሽተት እነኛ አይነት ኑሮች በዛ ብቻ የሚኖር ልዩ ነገር ያልነካው ምንም አይነት ኮንታክት ከእግዚአብሔር ጋር የሌለው ሰው እንደ ተፈጠረ ብቻ ያለ ዳግም ያልተወለደ ከመንፈስ ዳግም ያልተወለደ መንፈስ ዘወን ይወት ይዘው ወደ ውስጡ ያልገባበትና የወደቀው ከእግዚአብሔር ተለይቶ በሰውነቱ ቢንቀሳቀስም ሙታን ያደረገው መንፈሱ ያልተነሳለት ሰው ሳይኪኮስ እንዳለ ተነጋግረናል በጣም ዝቅተኛ ደረጃ እግዚአብሔር የሚያወያየን ነው ሁለተኛው በጣም ከፍ ያለ የዛ ተቃራኒ የመጠቀ የተነሳ ከወደቀበት የተነሳ ከሞት ትንሳኤ ያገኘ ከፍ ያለ ቦታ ላይ ያለው ሰው መንፈሳዊ ሰው እንደሆነ ተነጋግረናል ይሄም ደሞ በግሪኩ ቴክስት ኑማቲኮስ እንደሚባል ነግራችኋለሁ መንፈሳዊ ሰው ኑማቲኮስ ነው ኑማ በግሪክ ሆሊ ስፒሪት ወይ መንፈስ ቅዱስ ማለት ነው ይሄ መንፈሳዊ ሰው ይኸው ስሙንም እንኳን የምናወጣው ከመንፈስ ነው ያለ መንፈስ ቅዱስ መንፈሳዊ መሆን አይቻለም መንፈሳዊነት ራሱ ከመንፈስ ቅዱስ የሚመጣ ነው ስለዚህ የዚህ አይነት ሰው አለ ብለናል ነገር ግን ሌላም ሰው አለ ብለናል እንዲሁ ከምድር ተነስተዋል ነገር ግን ከፍ አይልም አይመጥቅም ከምድር ላይ ካለው ዝቅ ካለው ትንሽ ከፍ ብሏል ነገር ግን የትም አይዘልቅም ዝም ብሎ አለ ያ ሰው ስጋዊ ሰው እንደሆነ ተነጋግረናል ስጋዊ ሰው ሳርኪኮስ በሳርክ ስጋ ማለት ነው ሳርኪኮስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ላይ ሌሎችም ቦታዎች ላይ ብዙ ጊዜ ሰውነትን ስለ ጸጋም ስጦታው ሲያስተምር በተለያዩ ብልቶች አድርጎ ቤተክርስቲያን የክርስቶስን አካል ያነሳል ሰውነት ሲል የግሪኩ ቃል ሶማ ነው አሁን ግን ስለ ስጋ ሲያወራ ስለዚህ ሰውነት ሳይሆን ውስጥ ያለ አዳማዊ ተፈጥሮ ስለሆነ ሳርክስ ነው ያ ነው ሳርኪኮስ ያ ስጋዊ ሰው ስጋማ ሁላችንም አለን ይሄንን ሰውነት ማለት አይደለም ሳርኪኮስ ነው ይሄንን ቃል አንደኛ ቆሮንቶስ ከምዕራፍ 2 ከቁጥር 14 እስከ ምዕራፍ 3 ቁጥር 1-3 ድረስ ከቁጥር 1 እስከ 3 ድረስ እናገኘዋለን ብለናል እናንብበው ያለፈው ሳምንት ያነበብነው አይመስለኝም ካቆምንበት እንቀጥላለን አንደኛ ቆሮንቶስ ምዕራፍ 2 እንሄድና ከቁጥር 14 ጀምሮ ማንበብ እንጀምራለን ለፍጥረታዊ ሰው ሳይኪኮስ ማለት ነው የእግዚአብሔር መንፈስ ነገር ሞኝነት ነው ሞኝነት አይቀበለው በመንፈስም የሚመረመር ስለሆነ ሊያውቀው አይችልም ያለፈው ሳምንት ስለዚህ ሰው በደንብ ተመረናል ዛሬ አልደግምላችሁ መንፈሳዊ ሰው ግን ሁሉን ይመረምራል ከፍ ያለው ከፍተኛ ደረጃ ላይ ያለው ከወደቀበት የተነሳው ማለት ነው ራሱ ግን በማንም አይመረመርም እንዲያስተምረው የጌታን ልብ ማናውቆት ነው እኛ ግን የክርስቶስ ልብ አለን የተለወጠ ልብ ነው ያለው እኔም ወንድሞች ሆይ የሥጋ እንደመሆናችሁ አሁን ብዙ ሳርኪኮስ ነው ያየው ቆሮንቶስ ውስጥ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም ግን ምንድነው ሳርኪኮስ እንዲሆነ ያደረጋቸው ይዘረዝራል ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን እንደ ሰው ልማድስ አትመላለሱምን አንዱ ነው ጳውሎስ ነው ሁለተኛው ነው አጵሎስ ነው ቢል ሰዎች ብቻ መሆናችሁ አይደለምን ሰዎች ብቻ ምንድነው ስጋዊ ሰው ድኗል በኋላ እንመለከታለን በሚገባ ድኖ ግን የሚኖረው እንደ ሳይኪኮስ ነው እንደ ተፈጥሯዊ ሰው ነው እንዳልዳነው ሰው ነው ዓለማዊነት ያለበት ህይወት ከስጋ ብዙ ያልተላቀቀ ህይወት ድኖ ቤተክርስቲያን እንደ ያለ ሰው አለ አው ቆሮንቶስ ቤተክርስቲያን ውስጥ ነበር ዛሬም የትኛው ቤተክርስቲያን ውስጥ ይኖራል ባለም ዙሪያ በማንኛውም ሎካል ቸርች ውስጥ ሳርኪኮስ ማግኘት እንችላለን ሁለቱ ከነኚህ ሶስት ውስጥ የዳኑ ናቸው ብለናል መንፈሳዊ ሰውና ስጋዊ ሰው ተፈጥሯዊ ሰው ግን የዳነ አይደለም ከሁለቱ መካከል ግን የስጋዊ ሰው ሮሜ 7ን የመሰለ የሽንፈት ኑሮ የሚኖር እንደሆነ መንፈሳዊ ሰው ግን አርነት ያለበትን የበዛበትን ያንን የያው የህይወት መንፈስ ህግ የሚሰራበትን ኑሮ ዘወይ የበዛበትን ኑሮ እንደሚኖር ተነጋግረናል አሁን ያለፈው ጊዜ ስለ ተፈጥሯዊ ሰው ስለ ተነጋገር ስለ መንፈሳዊ ሰው እንነጋገራለን በመንፈስ መመላለስ ለሚለው ራሳችን ይሄኛው ሰው በጣም በጣም አስፈላጊ ነው ምክንያቱም በመንፈስ መመላለስ የሚችል እዚህ ደረጃ ላይ የደረሰ ሰው ነው ኑማቲኮስ የሆነ ሰው ማለት ነው መንፈሳዊ ሰው ባለፈው ሳምንት ያየነው ፍጥረታዊ ሰው ላልነው ሰው ተቃራኒው ነው ያኛው ዝቅተኛ ህይወት ላይ ነው ያኛው ከፍተኛ ህይወት ላይ ነው ያለው መንፈሳዊ ሰው የመንፈስ ኑሮ ይያል እንትምርት ከጀመርን ጀምሮ ብዙ አንስተናል ያለውን ያንን ኑሮ የሚለማመድ ሰው ነው ጴጥሮስ የመለኮታዊ ባህሪ ተካፋይ ሆናቸዋል ይላል ልክ እንዳለው ቃሉን በተግባር የምናይበት ሰው ነው የእግዚአብሔርን ባህሪ ያንጸባርቃል የእግዚአብሔርን የመሰለ ህይወት ስለበዛበት ዘዌ ዘልቆ በመንፈሱ ብቻ ሳይሆን ደነት ብቻ ሳይሆን ያገኘው ማንም መንፈሱ ውስጥ የዳነ ሰው ሁሉ ዘዌ አለ ግን ዘልቆ በኑሮ ሁሉ በህይወቱ ሁሉ ባካሄዱ ሁሉ ይታይበታል በመንፈሳዊ ሰው ህይወት አሮጌው ተፈጥሮ ዓለማዊ ህይወት ያጢያት ዝንባሌ ያለው ስጋ ያጢያትና የሞት በውስጡ አለ ግን ህይወቱን አይገዛም ይው ማንም ሊያታለን አይገባም እኔ ከዚህ ነፃ ነኝ ስጋ ተናስጥልኝ አለ አንድ ጊዜ ጓደኛችን ልጆች ሆነን ነው ልጅ ሲኮን መቼም ማይሰራ ነገር የለም እንደው ተነሳና እንደው አንድ ሚሽን ቸርች ነበር ጂማ ውስጥ ነው ጂማ ሄደናል አንድ ኮንፈረንስ ሼቭ የሚባል ሰፍ ከተማ ውስጥ ነው አሁን ሄሊ ተነሳና ዛሬ ተለቅ ሰው ነው ያንድ ቸርች ፓስተር ነው ስሙን አልነግራችሁ በቃ እኔ ስጋ ተናስልኝ ብያለሁ ከእንግዲህ ስጋ በኔ ውስጥ የለም እኔ በቃ ድኛለሁ ተጠምቄያለሁ አለ ትልቅ ነው ይሄ ፓስተር ዛሬ በጣም ትልቅ ሰው አንድ ሮይነር ምንለው ሚሽነሪ ተነሳና ወንድም ገሌ ያለ ሽሙጥ ቃል ያወጣል ፈረንጁ በጣም እና ቆይ አትቸኩል አንዳንድ ጊዜ የመጣ ጤናስጤልኝ ይላል አለ እግዚአብሔር ይጠብቀን መንፈሳዊ ሆነን ካላልን በስተቀር ያ ሁሉ ነው ውስጥ አለ ይሄ ስጋ እናንተም ውስጥ አለ ለዚህ ነው መንፈሳዊ መሆን ሁሉ ጊዜ የመንፈስን ነገር ማሐሰብ የስጋን ነገር ካሰብን ሰሞኑን ሳስተምራችሁ ስለ ኤፍቢኤን ነገር ያያችኋለሁኝ አይደል ኤፍቢኤን ምን ነበር ፍሌሽ ብሮድካስቲንግ ኔትወርክ ነው አለ የስጋ ብሮድካስቲንግ ብዙ የሚያባብሉ ነገሮች ብዙዎች አለ ብሮድካስት ይደረጋል ይሄን ጣቢያ ለቀም ያደርጋል ልባችንም አእምሮአችንም እና ካልተጠነቀቅን ክርስቲያንም ስጋን የስጋን ጣቢያ እየሰማ ያን እየከሰከሰ የስጋን ኑሮ መኖር ይችላል እግዚአብሔር ከዚህ ይጠብቅ ህይወቱን በመንፈስ ቁጥጥር ስር ያዋለ መንፈስ ቅዱስ የሚገዛው በመንፈስ ቅዱስና በእግዚአብሔር ቃል አረማመዱን ሁሉ ያደረገ ነው መንፈሳዊ ሰው ቀደም ባነበብኩላችሁ ቃል ውስጥ ስለሱ አራት አይነት ልዩ ባህሪ እናያለን ላሳጥረው ቶሎ መጨረስ ስለምፈልግ ነው 2:15 ላይ ምዕራፍ 2 ቁጥር 15 ላይ መንፈሳዊ ሰው ግን ሁሉን ይመረምራል የሚለው ቃል ዲዘርን ያረጋል ነው የሚለው እንግሊዘኛው ላይ ሁሉን ነገር ይመረምራል ምንድነው ዲዘርን ማረግና ትክክለኛ ጃጅመንት መስጠት ከመረመረ የቱ ትክክል የቱ የተሳሳተ የቱ እግዚአብሔርን የሚያስደስት የትኛው እግዚአብሔርን የማያስደስት መሆኑን መፍረድ የሚችል ሰው ነው ዲዘርን ማድረግ የሚችል ሰው ነው መንፈሳዊ ሰው هولون يمرمر علي لال لمن هولون سلمي مرمر عند النجر يميو اكزابير اندميونو اكزابير انديت عن النجر اندميو بقالو يتصافون ايتو نجرنو اللي يميو لك اندقالونو بوسطو اندالو عند منفس قدوس مسكرنتنا ይመረምራል በጣም አስፈላጊ ነገር ነው ነገርን የሚያው ከዛ አቋያን የበለጠ ደሞ እንዲጎላለት ብጅ ባለበት ቦታ ይጸልያል ይመረምራል ግን አንድ ነገር ጥሩ ስሜት ስለሚያመጣ ኦ it feels good ብሎ አይደለም መንፈስ አይሰው ፈጽሞ እንደዛ የሚያደርግ ሳርኪኮስ ነው ሳርኪኮስ ማን ነው ስጋዊ ሰው ነው it feels good ብሎ ጥሩ ስሜት ስለሚያመጣ ብቻ የሚሄድ ስጋዊነት ነው ያ አንድ ነገር እግዚአብሔር ከመያው አቋያዋል ከቃሉ አቋያ ከመንፈስ ቅዱስ መስክርነት አቋያ ከዛ አንጻር ነው ነገርን የሚያው ከስሜቱ አቋያ አይደለም አንድ ነገር ጥሩ ስለሚመስል ጥሩ ስሜት ስለሚመስል ወይም ብዙ ሰዎች ጥሩ ነው ስላሉት ዋው ብዙ ሰዎች ጥሩ ነው ያሉትን ነገር አያደርግም እግዚአብሔር ጥሩ ነው ያለውን ለይቶ ማወቅ ይፈልጋል ነውነ እንደዚህ ነውነ ተስፋ እንዳለው ነው እንደ ነገሩ ቆይስቲ ከእግዚአብሔር ጋር ነው ጉዳዩ ከቃሉ ጋር ነው ጉዳዩ መንፈሳዊ ሰው ሁሉን ነገር ይመረምራል ዲዘርን ያደርጋል ሁሉን ነገር በቃሉ መነጽርነት ያያል ሁሉን ነገር በቃሉ መነጽርነት ስለሚያይ በቃሉ የታጠቀ መሆን አለበት ቃሉን ሳይታጠቅ አንድ ሰው በቃሉ ሁሉን ነገር ማየት አይችልም መንፈሳዊ ሰው ቃሉ የሞላው ሰው ነው ይህ ሰው አምስቱን ዲሲፕሊን የሚያደርግ ሰው ነው ሁሉን ነገር በቃሉ ይመረምራል ድርጊቱና አይወቱ በዚህ ነው የሚመራው መንፈሳዊ ሰው ጳውሎስ ለጢሞቴዎስ የመከረው ምክር ተቀብሎ የቃሉ ተማሪ የሆነ ሰው ነው ጳውሎስ ለጢሞቴዎስ የመከረው ምንድነው አምሮስ ያለው ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ነው እና ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ ብትሄዱ ምን የሚል ቃል አለ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ የተፈተነው ራስን ለእግዚአብሔር ልታቀርብ ትጋ የእግዚአብሔርን ቃል በደንብ የሚመረምር ትክክለኛው ውሳኔ ለማድረግ እዚህ ላይ የሚመካ ትክክለኛው ምርጫ ለማድረግ ሁልጊዜ በየቀኑ ብዙ ምርጫ አለን ስለ ውሳኔም በቅርቡ አስተምራችኋለሁ ውሳኔ ግብን እንደሚወስን ቃሉን የሚያማክር ሰው ነው ቃሉን ወስዶ ትክክለኛውና ስህተቱን የዝምብ ጠንጋራንም እንኳን የሚለይ ሰው ነው በቃሉ ማለት ነው ይሄ ነገር ምንም አረበሸኝም ስላረበሸኝ ትክክል መሆን አለበት አይልም እንደዛ የሚል ሳርኪኮስ ነው ስጋዊ ሰው ነው ስላረበሸው ብቻ ትክክል ነው የሚል ሁሉን ነገር የሚያው በቃሉ ነው መንፈሳዊ ሰው ምሪት የሚያገኘው በቃሉ ነው በመንፈስ ቅዱስ ነው በቃሉ ቢኖርም ደግሞ አንድ ነገር ቃሉ ውስጥ ቢጻፍ እንኳን ጊዜው ነው ወይ የእግዚአብሔር ሰዓት ነው ወይ ይሄ ነገር የመንፈስ ቅዱስ ምሪት አለበት ወይ ብሎ የሚንበረከክ እግዚአብሔርን ለመስማት የሚጣጣር የሚፈልግ የእግዚአብሔርን ድምጽ ስለሚያውቅ የሚሰማ እንደዚህ ያለ ነው ክርስቲያን መንፈሳዊ ሰው ይሰማል ያውቃል ይተገብራል منفساوي سو ሁሉን ነገር የሚመረው የሚመረምረውና የሚወስነው በቃሉ እንጂ በልምምድም አይደለም የራሱ ልምምድ እንኳን ቢሆን ማለት ነው የሌሎችም ልምምድ አስተማማኝ አይደለም ልምምድ ቆንጆ ነው ኤክስፒሪየንስ ነገር ግን በልምምድ አይደለም በቃሉ ተጽፏል ወይ እግዚአብሔር ይሄን ነገር አድርጉት ብሏል ወይ ከዛን ጻር በቃሉ እንጂ ከውጭ በሚያገኘው አስተያየት አይደለም ኦፒኒየን ብዙ ሰዎች በቀላሉ ባስተያየት ተመራቸው አላችሁ ነገር ግን መንፈሳዊ ሰው ኑማቲኮስ የሆነው ሰው በመንፈስ ቅዱስ የሚመራ መንፈስ ቅዱስ በጻፈው ቃሉ የሚታመን የቆመ ሰው ነው የእግዚአብሔር ቃል ምን እንደሚልና እንደማይል ያውቃል በቃሉ ከሌለ ማን ተናገረው ጉዳዩን ማን አድርጉት አለ ግድ የለው አይ አልስማማም ይያለ በየቦታው ወይም በየክርስቲያን ውስጥ ይረብሻል ማለት አይደለም ያማ ፈጽሞ ፍራተ ወጥነት ነው ነገር ግን የማይሆነው ነገር እግዚአብሔር ካለው ከተቃረነ በዚህ ጆሮው ከገባ በቀጥታ በዚህ ያስወጣዋል አይደለም ምን መከሰው መጣላት ያስፈልጋል መርጦ እግዚአብሔር ያለውን ብቻ ይወስዳል ወደ ውስጡ አያስገባም ለዚህ ነው እንዲያለው ሰው ሌሎችን ለመምከር ያው ምክር ከፈለጋችሁ ወደ መንፈሳዊ ሰው ሄዱ ሌሎችን ለመምከር የሳቱትን ለመመለስ ችሎታ አለው ትክክለኛውን ምክር በመምከር ለማቃናት ችሎታ ይኖራል እንደተጻፈው ማለት ነው ገላትያ 6:1 ላይ አንድ ሰው ወንድሞች ከናንተ አንዱ ቢስት መንፈሳዊ የሆናችሁ እናንተ እንዲያለውን ሰው በየዋህነት አቅኑ ስበሩት አይደለም አቅኑት ይላል የጎበጠው ማቃናት ሙያ ይጠይቃል አለበለዚያ አቃናለው ብሎ መስበር አለ ሙያ ይጠይቃል ያንን ማድረግ የሚችል ነው ሙያ ብቻ አይደለም ገላትያ 6:1 ላይ መንፈሳዊ የሆናችሁ ሰዎች ማቃናት ትችላላችሁ ብቻ አይደለም እናንተም ደግሞ እንዳትፈተኑ ይላል አይደለም እንዴ አዎ እንዳትፈተኑ የራሳችሁንም ባላንስ ጠብቆ ነው ባላንስ ያልጠበቀ ሰው ሌላውን ሰባለው ብሎ ቢል ዝቅ ያለውን አነሳለው ብሎ ኃይል ከታች በኩል ስላለ ሰባለው ብሎ እሱ ራሱ እዛ መውደቅ ይችላል ተጠንቅቆ ነው ይሄ በጣም አስፈላጊ ነው ሁሉን ነገር መመርመር አለበለዚያ ችግሩ እንገባለን አንድ ሴትዮ አንድ ጊዜ አሮጊት ነች አንድ መኪና በጣም የሚበዛበት ትራፊኩ በጣም ኃይለኛ የሆነበት ቦታ ሄደችና ለመሻገር ግራ ገባት ረጅም ጊዜ ቆመች እሄዳለሁ ስትል ረፍት የለም መኪናው በጣም በኃይል ይመጣል ተጨንቃዛ ቆማ ብዙ በተቸገረችበት ጊዜ ማንበረዳይ ስትል አንድ ሰው ወደሷ መጣ መነጽር አርጓ እና መጣና አብረን እንሻገር አላት እጁን ቶሎ ብላ ለቀማ አደረገች ደስ ብሏት ይዟት ሲሄዱ አንድ ነገር አስተውላለች ያስተዋለችው ምንድነው ሰውየው መሄዶ ዚግዛግ ነው እንዲህ ሄዳል ሲቲቲቲቲቲ ሚል የፍሬን ድምጽ ሰማለች ሰውየው ደግሞ እንደገና ወደዚህ ይወስዳታል እና ከብዙ መንገላታት በኋላ ብዙ መኪናዎች ፍሬን ይያዙ ሲቲቲቲቲ ሚለውን ድምጽ ከሰማይ ከተሳቀቀች በኋላ እንዳሰበችው ተሻገሩ ዛጋ ሲደርሱ አንተ የምትሄደው መንገዱን ዚግዛግ ያረክ ነው የሁሉ መኪና ስንት ጊዜ ፍሬን አቁመዋል ነፍሴን ልታስጠፋ ነበር በድለኛል ያለችና ወረደችበት አካሄድ ራሱ አንዴ ወደዛ እየጎተትከኝ አንዴ ወደዚህ እንደውር ነው የምትሄደው አላት ማም እኔኮ ውር ነኝ አላት እንድትረዳው ስለዚህ አያችሁ ክርስቶስ ምን ብሏል እውርውርን ቢመራው ስለዚህ ዲዘርን ማድረግ አስፈላጊ ነው እሷ የምትመርጠውን እንኳን አላወቀችም ማለት ነው እውር ነበር የሚመራት ማለት መንፈሳዊ ሰው ከዚህ አይነት ስተት የሚጠነቀቅ ነው ዛሬ በመንገኝበት ዘመን በተለይ የሚያጠፉ ብዙ ነገሮች አሉ አስተምሮ እንኳን ስንት የተሳሳቱ አስተምሮዎች አሉ የማንን እጅ እንደምንይዝ ማወቅ አለብን መንፈሳዊ ሰው ይሄንን ሁሉ የሚያውቅ ነው ዛ አይነት ደረጃ ላይ ደረሰ ነው ዲቨርመንት መለየት ለሚለው ሁለት የግሪክ ቃሎች አሉ አንደኛው አናክሪኖ ነው ነገርን በቅርብ እየመረመሩ ውሳኔ መስጠት ሁለተኛው ዳያክሪኖ ነው ትርጉሙ መለየት ሴፓሬት ማድረግ ነው ኢንቨስቲጌት ማድረግ ነው ሁለቱም ተቀራራቢ ትርጉም ነው ያላቸው መለየትና መወሰን ያስፈልጋል እና እንዴት እዚህ ቦታ ይደረሳል አዎ ባንዳን ጉዳዮች የመንፈስ ቅዱስ ጦታ የሆነ መናፍስትን መለየት እንዳለ አስተምራያቸዋለሁ እንደውም ቤተክርስቲያን አጥብቃ ያልፈለገችው ስጦታ አላስተማርኩኝም አዎ ግን መንፈሳዊ ሰው በብስለት የእግዚአብሔርን አመራር የእግዚአብሔርን ድምጽ በማወቅ በመለማመድ ቃሉን በልቡስ በመጻፍ በቃሉ በመመካት በመታጠቅ አንድ ነገር እግዚአብሔር እንዴት እንደሚያውቅ ዲዘርን ያረጋል አያችሁ እና ዝምብ ጠንጋራ ሲያገኝ ያውቃታል ሐዋርያው ጳውሎስ የመለየትን አስፈልጋነት አንደኛ ቆሮንቶስ 10:23 ላይ ሁሉ ነገር ተፈቅዶልኛል አለ የተፈቀደ ነገር እንኳን ጠቃሚ ነው ማለት አይደለም ነገር ግን ሁሉ ነገር አይጠቅምም ይላል ቢፈቀድም እንኳን አንዳንዱ አይጠቅምም መለየት የእግዚአብሔርን ሐሳብ ማሰብ ነው እርሱ ነገርን እንደሚያይ ማየት ነው ያን አይነት ደረጃ ነው ይሄ በመንፈስ የሚመላለስ መንፈሳዊ ሰው ከመንፈስ ቅዱስ የተነሳ ያን አይነት ብስለት ላይ የደረሰ ሰው መንፈሳዊነት የነን ችሎታ የሚሰጥ ነው ይበጎደልበት በዛሬው ዘመን አቤት ያለው ችግር አንዳንዱ እኮ ችግር ልፍጠር ብሎ አይደለም በየዋህነት ለሚፈጠር አደገኛ ሆናቴ ጥሩ ምሳሌ ልስጣችሁ ምሳሌው መስጣችሁ ከእግዚአብሔር ቃል ነው አላነብላችሁም ግን ቃሉ ያለው ሁለተኛ ነገሥት ምዕራፍ 4 ከቁጥር 38 እስከ 41 ነው የነቢያት ትምርት ቤት የሚባል ነበር በኤልሳ ዘመን ነው የነቢያቱ አስተማሪ ነብይ የነበረው ትልቁ ነብይ ኤልሳ ነው አሁን ኤልሳ አሽከሩን ለነቢያት ለተማሪዎቹ ምግብ እንዲያዘጋጅ ሄደ ምግብ ሰብስባ አምጣና ስራ ይለዋል እና ሰራተኛው ለተማሪዎቹ ምግብ ለማዘጋጀት ሄደ ቅጠላ ቅጠሉን በጋል ገኘውን ሁሉ ለወጥ ለመስራት የሚሆነው ነገር ሁሉ ለቀመ ዱባም አገኘ የበረሃ ዱባም ሳይ ዱባና የበረሃ ዱባ መለየት አይችልም የዱባ ወጥ ለመስራት ስለዚህ የበራውንም ዱባ ሰብስቦ አመጣና ቀቀለው አሁንኛ ነቢያት መጡ ምግብ ቀረበ አቤት ሽታው አቤት ሲያመር አቤት ሲስብ ጥሩ ነው የሰራው አይደለም እንዴ ያንን ከሰከሱና ነቢያቱ በሙሉ በሽተኛው እንደው ያንን ሲያው ምን አሉ በምንጀቱስ ምን አለ ብለው ጮው ሞት አለ ይሄንን ሲያይ ኤልሳ ዱቄት አምጡልኝ ብሎ ዱቄት ጨምሮበት ነው በኋላ እንዲበሉ ያደረገው አይደል እንዴ ወዲያው ሲበሉት እንትን በእንትን ነገሩ ይገባቸዋል አይደል እንዴ ገና ሲበሉት ሊበሉ እንኳን እንዲጨርሱ ያረጋቸው ታምር ሰርቶ ነው ዱቄት አምጡልኝ ብሎ ይሄ ሰውዬ አሁን ላሳምም ነቢያቶቹን ሁሉ በሽተኛ ላድርገን በልተው እንትን በእንትን ይሆኑ ብሎ አይደል ነገር ግን በየዋን መለየት አይችልም አይደለም ታገኘው ለካ ዱባ የሚመስል ነገር ሁሉ ዱባ ነው ብሎ ብዙ ሰዎች አሉ ባሁኑ ጊዜ በቸርች አካባቢ ሰፋም አርጋችሁ ካያችሁት የነ የበራውን ዱባ ሁሉ እየቀቀሉ ማያበሉ ሰው ደግሞ እንትን በእንትን ነው መለየት ያስፈልጋል መርዘኛ ቅጠል መለየት ነገርን ማወቅ ሁለቱን ቁራሪቶችን ማውቃለሁ እና አንድ ኩሬው ውስጥ ይኖር የነበሩ ነው ክረምቱ ዘመን ሲያልፍ የዝናቡ ወቅት ሲያልፍ አሁን በኢትዮጵያ አስተሳሰብ ነው ማሰበው እና ብዙ ጊዜ ደግሞ ነው ማሰበው እንደዛ ነው እና አሁን ክረምቱ ካለፈ በኋላ በጋው ሲመጣ ኩሬው ደረቀ የት ይኑሩ አረ ውሃ ያለበት ኑሮ እንፈልግ ብለው አብረው ጉዞ ጀመሩ ሲሉት ሲጓዙ ውሃ ፍለጋ ሲፈልጉ አሁን ውሃ የት ያገኛሉ የለም እንሂድ አለ ውሃ ወደ ወንዝ እንሂድ ወንዝ አለ እና ኢላል አንደኛው አረና እዚህ ጋር አንድ ነገር ያለውኝ እስቲ ጠጋ ብለው ሲያውነቱም አንድ ጥልቀቱ በጣም ረጅም የሆነ የውሃ ጉርጋዳ ያገኛሉ ውሃ አለ ምን አለ አንደኛው ናባክ እንደማንም ብለን ንውረድ በቃ የሚበቃ ውሃ አለ እዚህ እንኑር እና አስከከረምቱ እዚህ እንኑር አለ ጉርጋዱ ውስጥ ዝም ብሎ ውሃ ስላየ ብቻ ነው ያኛ የተናገረ ያኛው ግን አስተዋይ ነው ሁለተኛው ኦኬ መግባቱን ስንግባ አለ ጥልቀቱ በጣም ረጅም ነው ገባን ድንገት ይሄ ውሃ ያለቀ እንደሆነ እንዴት አድርገን እንወጣለን ማስተዋል በጣም ቆንጆ ነው ማለት ነው ብዙ ሰዎች ሳያስተውሉ ነው አንድ ነገር ውስጥ ሮጠው የሚገቡት ማለት ነው ነገር ግን ሁሉን ነገር መመርመር መንፈሳዊ ሰው ይሄንና ይሄንን ብቻ ይመረምራል ይላል ነገሩኝ ምንድነው የሚለው ሁሉን ይመረምራል መንፈሳዊ ሰው ሁሉን ይመረምራል ችሎታለው ሰይጣን ራሱን የብርሃን መላእክት አድርጎ በሚያቀርብበት ዓለም ሁሉን ነገር መመርመርና በቃሉ ማየት በጣም አስፈላጊ ነው መለየት መንፈሳዊነት ብቻ ሳይሆን መንፈሳዊ እድገትም እንደሆነ መጽሐፍ ቅዱስ ይነግረናል ዕብራውያን ምዕራፍ 5 ከቁጥር 13 እስከ 14 ድረስ ያለውን ቃል አንብብላችሁ እምታውቁት ቃል ነው ዕብራውያን ምዕራፍ 5 ከቁጥር 13 እስከ 14 ወተት የሚጋቱ ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅም ጠንካራ ምግብ ግን መልካሙና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ላደጉ ወደዚህ ክርስቶስን የመምሰል ደረጃ የደረሱ ክፉንና በጎውን ለመለየት የሚችሉ ይላል እድገት ነው መንፈሳዊ ሰው ያደገ ነው ስለዚህ ጥቅስ እንደውም የሕፃንን አስተዳደግ ለመንፈሳዊነት እንድናስበው ያደርገናል ሕፃን ግን ያድጋል በአካል በአእምሮ በስሜቱ ያድጋል ከዛ ሕፃንነት ይወጣል መንፈሳዊ ሰው ከዚህ ሕፃንነት ይወጣ ነው ሕፃናት ነገርም መለየት አይችሉም አፈሩንም ይቀማሉ እባብም ቢያገኙ ወደ አፋቸው ይከታሉ ሲያርጉ ግን ከዛ ያወጡ ይሄንን ያያርጉ መንፈሳዊ ሰው እንደዛ ነው እርገቱ ብሎ ይናገራል አራት ነገሮች ነው ያልኳችሁ ሌላው ለሁሉን ያውቃል እንግሊዘኛው አክኖሌጅ ያድርጋል ማለት ነው መንፈሳዊ ሰው አንደኛ ቆሮንቶስ 14:37 ላይ ማንም ነብይ ወይም መንፈሳዊ ሆነ ቢመስለው ይቺ የጻፍኩላችሁ የጌታ ትእዛዝ እውነተኛ እንደሆነች ይወቅ መንፈሳዊ ሰው የእግዚአብሔር ቃል በሕይወቱ ላይ ያለውን ስልጣን ያውቃል ይሄንን ሲያድርግ እግዚአብሔር በሕይወቱ ላይ ያለውን ስልጣን ይቀበላል የእግዚአብሔርን ስልጣን ይቀበላል የቃሉን ስልጣን ይቀበላል እና ራሱን ለእግዚአብሔር ያስገዛል ማለት ነው ራሱን ደግሞ ለእግዚአብሔር ማስገዛቱ ዋና የጽድቅ ጠላት የኛ የክርስቲያኖች ዋና ጠላት የሆነውን ለማሸነፍ ይረዳዋል የትኛውን ጥቅስ ያሰብኩ ነው ብዙ ክርስቲያኖች ጎርደው የሚጥሏት ጥቅስ ነች ዲያብሎስን ተቃውም ከናንተ እንዲህ ነው የሚለው አይደለም ያዕቆብ 4:7 የሚለው ራሳችሁን ለእግዚአብሔር አስገዙ እዩ ዲያብሎስም የሚሰማው ራሱን ለእግዚአብሔር የሚያስገዛው ነው ከዛስ በኋላ ራሳችን አስገዝተን ዲያብሎስን ግን እናርጉት ዲያብሎስን ግን ተቃውሙት ዞር በል ማለት ነው መቃወም አስፈላጊ ነው እሱም ደግሞ ምን ይሆናል ይቆማል እንቢ አልሄድም ይላል ይሸሻል ከናንተም ይሸሻል ስለዚህ ሰይጣን የሚሸሸው ራሱን ለሚያስገዛ ሰው ነው ያንን የግዴታ ማወቅ አለብን ብዙ ሰዎች ራሳቸውን ሳያስገዙ እግዚአብሔር ቃል በህይወታቸው ላይ ስልጣን እንዳለው መንፈስ ቅዱስ የሚነግራቸውን ነገር ሁሉ መስማት የሚገባቸው መሆኑን ሳያውቁ እንደፈለጋቸው ኖሮ በመገሰጽ ግን አንደኞች ናቸው እና ስለ ገሰጽን አይደለም ዲያብሎስ የሚባረው መገዛታችን ግን ተቃውሞአችንን ጉልበት ይሰጣዋል ያባረዋል ስለዚህ በግል ጸሎታችን በሌላ ሁሉ መቃወሙ አስፈልጊ ነው ነገር ግን ስንቃወም እንዳንረሳ አይፈልኩት የትኛው ነው ምንቃወመው ራሳችንን አስገዝተን ነው ከሆነ አይቀር ሌላም ነገር አምሮዬ ላይ መጣ ለምከራችሁ እንዴት ነው እንገስጽ በግል ጸሎታችንም ይሁን እንቃወም ዲያብሎስን ነበር በማህበርም ስንጸልይ ግን የስብሰባውን ጊዜ ሁሉ ማለት አይደለም ሁለት ሶስት በሆናችሁበት ገኛለ ያለው ማለት ነው ጌታ ኢየሱስ ክርስቶስ ነው ስለዚህ ኮንሺየስ መሆን ያለብን የእግዚአብሔር ልጆች በሰበሰቡበት ማን ይመጣል ዲያብሎስ በቀሌል ይችላል ሐሳብ ይዞ በተለያየ መንገድ ስለዚህ መገሰጹ አስፈልጊ ነው አንገሰጽ ይያለው ግን ስብሰባውን ጊዜ ሁሉ ከገሰጽን አንዳንድ ጊዜ አንዳንድ ሰዎች ኮንሺየስ የሚሆኑ ስለ ዲያብሎስ ብቻ ነው ለምን ስለ ክርስቶስ እንዳይሰማ ነው አይደለም እንደ ክርስቲያን ከሆነ ኮንሺየስ መሆነ ጌታ አለ አብሮን አረንጸልይ እናመስግነው ምስጋናና ቅር ስንት ነገሮች እናል ጀምረን ለጸሎት ተንበርክከን እስክንጨርስ ድረስ ስንገለባብጥ መቼም ዲያብሎስን ኮንሺየስ መሆን ነው እኔ at least መዳንዶ የተወሰነ ጊዜውን ገሰጻለሁ የቀረውን ከጌታ ይነጋገርበታል የሚያስፈልገው ይመስለኛል አለብለዚያ ያው ካላስተካከልን ጋሻ ሰፋኛ ቤተክርስቲያን አንዴ ሲያስተምር ያለውን ነገር ላስተዋሳችሁ ያን ፍጥት እናረጋለን ባለቤቴ ያለ ቴሙሉ ምንና ከብራት ነች ትልቅ ትልቅ የክርስቲያን ሁሉ ምሳሌ ሆነ ይሰንች አይደለም መንጌ ለከ ነኝ አዎ እና እንደውም ከመካከላችን ያገባሱ ነበር ድሮኛ ሁሉ ወርጋት ሆነን እና ስለዚህ ከሚስተም የምናውቀው ትልቅ ሴት የመጀመሪያ የክርስቲያን ልጅ የነበራቸው እነሱ ናቸውና ምን አለ ሙልሽ አንድ ጠባይ አላት እንድቀን በቃ ቸገረኝና ተናገርኳት አለ ተብላ ጠዋት ተነሳና በኢየሱስ ስም ትላለች ያለስ ተነሳ ሙልሽ ታደርነው እናንቺን ዲያብሎስን አቅፈሽ አልተኛሽ ይው ኮንሺየስ ምን ሆኖ ስለ ጌታ መሆን አለበለላችሁ ከጌታ ጋር ነው ያለነው የጸሎት ጊዜያችንን በዛ ብቻ አንጨርሰው ለላችሁ ነው ገስጹ አባሩ አረካ አገኛችሁት በሉት በጥፊል እኔም እስማማለሁኝ አይገኝም መንፈስ ነው እንጂ ነገር ግን ከሃ እስከፈ ጸሎት ማለት መገሰጽ አይደለም ይሄን እንዳትረሱ ማለት ነው መንፈሳዊ ሰው ራሱን ያስገዛ ስለሆነ ይሄንንም ማድረግ ይችላል ሃ ሶስተኛው ነጥብ ስለ መንፈሳዊ ሰው መንፈሳዊ ሰው የሳቱትን ያቃናል ገላትያ 6 ላይ እንዳለው የሳቱትን ስጋይ ኑሮ ውስጥ የሚኖሩትን ተሸናፊ ኑሮ የሮሜ 7 አይነት ችግር ያለው ኑሮ ስጋይ የነገሰበት ኑሮ ከዓለማዊ ያልተሻለ ኑሮ ሲያይ ያቃናል ይመክራል ያስተካክላል መንፈሳዊ ሰው በዚህ ልታውቁት ትችላላችሁ ያቃናል የራሱ ፈንታ አይልም ያቃናል ይመራል ይመክራል ግን ይሄን ሲያረግ እሱም ራሱ እዛ ችግሩስ እንዳይገባ ምን አድርግ ተብሏል ተጠንቀቅ የራሱንም ህይወት እየጠበቀ ማለት ነው አምስተኛ ሰዓቱ የሄደ ነው ቶሎ ልጨርስላችሁ በጊዜያችሁ እንድትወጡ መንፈሳዊ ሰው ያድጋል አንደኛ ቆሮንቶስ 3:1 ላይ ስለ ስጋዊ ሰው ሲናገር ስጋዊ ሰው ህፃን ነው ይላል ገና ህፃን ስለሆናችሁ ምንም ላድርጋል ቻልኩም እንደው በመንፈሳዊ ህይወቱ ለውጥ ያሳይ ጳውሎስ ቆሮንቶስ ውስጥ 18 ወራት ቁጭ ብሎ ያውም በጳውሎስ አስተማሪነት ሲያስተምራቸው የቆሮንቶስን ቤተክርስቲያን 18 ወራት በመንፈስ ቅዱስ እግዚአብሔርን ቃል ያስተማራቸው ናቸው ግን ድነዋል መጀመሪያ መቼም ሁሉም ሳይኪኮስ ነበሩ ስጋዊ ሰው ነበር ማን ነው ተፈጥሯዊ ሰው ነበሩ ጌታን አገኙ ዳኑ ግን እዛው በቃ እዛው ናቸው ይው ጠብና ክርክር ቅናት የሚቆጥራቸው ነገሮች አይታቸዋል እነኚሁ ሁሉ አሉባችሁ መከፋፈል አንዱ የጳውሎስ ነኝ አንዱ የአፖሎስ ነኝ እነን ስትያደርጉ ገና ሕፃን መሆናችሁ አይደለም ይላል ስጋዬ ሰው ሁሉ ጊዜ ሕፃን ነው እንደውም ምን ብሎ ይናገራል ምናገረው ስለ መንፈሳዊ ሰው ነው ግን ንጽጽር እንድታደርጉ ነው እነን ስታደርጉ ገና ሰው ብቻ መሆናችሁ አይደለም ያው በጌታ የዳነ በመንፈስ ቅዱስ የተሞላ ሰው ሰው ብቻ አይደለም ሰው ብቻ ሲል ተፈጥሯዊን ሰው ያንን ሳይኪኮስ ብቻ መሆናቸው አይደለም ወይ እና ይሄ ስጋዊ ሰው ድኖ እንደ ሳይኪኮስ ነው የሚኖረው እንደዛ መሆን አይገባንም መንፈሳዊ ሰው ያደገ ነው በጸጋው ያደገ ጴጥሮስ በመልእክቱ የሚናገረውን የተገበረ ሰው ነው አንደኛ ሁለተኛ ጴጥሮስ 3:8 ላይ በጸጋው ያደገ ሰው ነው መንፈሳዊነት መንፈስ ቅዱስ በእኛ ውስጥ ዘው የህይወት ይዞ ተስፋፍቶ የመገኘቱ ውጤት ነው አንዳንዶች መንፈሳዊነት የስሜት ጉዳይ መስላቸዋል ቀደምም ተናግሬያለሁ ስለተሰማ ስሜታዊ በመሆን መንፈሳዊ መሆን አይቻለም ዝግት በዛ አይደለም አንዳንዶች ትራዲሽናሊዝም ወይንም ደግሞ ራሽናሊዝም በመከተል ወይ በማደበላለቅ ይመስላቸዋል መንፈሳዊነት በዛ አይደለም ዝግት አንዳንዶች አንዳንድን ነገር በመተዋቸው ይሄን በቃር ለጌታ ሲቻለው ይሄንን መንፈሳዊ ነኝ በዛም መንፈሳዊነት አይገኝም መንፈሳዊነት ከመንፈስ ቅዱስ ካሁን ካስተማርኩት ባስተማርኩት መንገድ እግዚአብሔርና ቃሉ መንፈስ ቅዱስና ቃሉ በሚሰጡት መመሪያ የሚኖር ሰው በመንፈስ የሚመላለስ ሰው ነው መንፈሳዊ መሆን የሚችል በመንፈስ ቁጥጥር ስር ራሱን የሚያደርግ ነው አንዳንዶች ደግሞ ራሳቸውን ከሌላ ጋር በማወዳደር ዋው እኔ ከገሌ ጋር ስተያይ እንዴት መንፈሳዊ ነኝ ይላሉ የውድድር ከመጣ ራሳችንን አስተያዩ የተባለው ከማን ነው ከተስፋ ነው ከኔ በለጥኩ ብሎ አንዱ መንፈሳዊ ነኝ ማለት ይችላል ከማን ነው ይላል መለኪያው ክርስቶስ ነው እሱ ላይ ደግሞ መድረስ አይቻለም ገና ረጅም ነው ጉዞው ስለዚህ አንድ አንዱ ሰው በእንደዛ መንገድ ከራሱን አወዳድሮ እዚህ ያሉ ቸርች ከሚመጡ ካንዳንዶች ሆነ ነው በዛም አይደለም ዝግት አንድ አንዱ መንፈሳዊ ነኝ ብሎ የሚለው የሌላውን ሰው ህይወት ኮፒ አድርጎ አጸላለውን አነጋገሩን አዜብን ኮፒ አድርጌ ነው በዘምር አዜብን መሆን አልችልም ዝግት በዚህ አይደለም እና ብዙ ሐሰተኛ ኮፒ ነገሮች አሉ ልላችሁ ነው እና አንድ ሰው ሞቲቬት ሊያደርገን ከሰው መማር እንችላለን ግን መንፈሳዊነት የሚቀዳ አይደለም አንድ ጊዜ አንድ ሰው ልጆን ነው አሁን ቢሆን አልናደርገው እና አንድ ፈረንጅ መጣና ከአሜሪካ እና ደም ብሎ ፈረንጁ ኦሎ ዲላር ሲሰልይ እቺና የና እንደምናውቀው ጓደኛችን ነው ወዳ ጧት እና አይተናል ቸርች ሄደን መጣና ጸሎት ኦሎርድ ይልጀመር ለክ ኮፒ አድርጎ ወዲያው አንድ ወንድም ነበር አሁን ወደ ጌታ ሄዷል ናናና አለ በጣም በግልጽ የሚናገር ነው እቺ ነገር ጣላት ወሎርድን ጣላት ያው ካልክ በደንበኛው አንተ ከልብህ እንደመጣው እግዚአብሔርን እንደምታውቀው በፈለገ መንገድ አመስግን እቺን ኮፒ ጣላት አለው ልጁ ደግሞ ተናደደና እናንተ ያላችሁ እንዴት እንለወጣለን አለ እኔ ግን ሳይድም ማረገው እነቱን ከነገረው ልጅ ጋር ነው ኮፒ መንፈሳዊ ነገር መንፈሳዊ እንድንሆን አያደርግም ማንንም ኮፒ አድርጉ ጥሩም ይጸልየውን ጥሩም ይጮኸውን ጥሩም ዘምረውን የፈለጋችሁትን አያደርገንም ራሳችን እንሁን አይደለም እንዴ ይሄ ነው እና ኮፒማ በጣም አስቸግሮናል አንዳንድ ሰው ይልክ ቲዲጄክስ እንደሰበከው እንደውም ላብሳ አይመጣባቸው አያም ያክል ማሐረብ ይያዙ ወዳኛው በዚህ ቲዲጄክስን መሆን አይቻል ግን ከዛም ከቲዲጄክስ የበለጠ እግዚአብሔር ሊቀባን ይችላል አዎ ይችላል አዎ ስለዚህ ተቀቡ እንጂ ኮፒ አታርጉ የሰው ልብስ ደግሞ ያስታውቃል አይመስላችሁም የተውሰው ልብስ በደንብ ነው የሚያስታውቀው መንፈሳዊነት በመንፈስ መኖርና በመንፈስ መመላለስ ነው ስለዚህ እግዚአብሔር ቃሉን ይባርክልን መንፈሳዊ እንሁን በመንፈስ እንመላለስ ማብራቱ ያ ነው ያው የህይወት መንፈስ ህግ በውስጣችን ውስጥ እንዲሰራ ያ ነው ማብራቱ ስለ ስጋዊ ሰው አልነገርኳችሁም ሳምንት ከሱሉ ጀምርና የቀሩትን ነጥቦች ሁሉ ባጭሩ ልጨርሰው ሞክራለሁ በጣም አስፈልጊ ነገር እንዳስተማርኳችሁ አውቃለሁ ከሰማን አወቅን ለህይወት ዘመን ሁሉ ለመለወጥ ይተከመናል እንደውም ርሱን በትፈልጉ የድል ህይወት ሚስተር እንበለው ብያችኋለሁ የተተረፈረፈ ህይወት ብዙ ነገሮች ብለናል እና እነኚህም አብራማት ህይወትን ግን አስፈልጊ ናቸው እና ሳምንት አንዳንዶቹን ነገሮች ይጨምርና ከጨረስኩ እንደው መዝጋቴ ቶሎ መጨረሴ የሚበድላችሁ ከመሰለኝ አንድ ወድ ይጨምራለሁኝ እግዚአብሔር የሰማነውን ይባርክ እንነሳለን